ሰላም ውድ አድናቆች ቤተሰቦች፣ እንዴት ናቸው? አድናቆች ይባላለሁ። ዛሬ በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ ማይክሮሶፍት ኤክሴል ላይ በጣም የሚጠቅማችሁን አንድ ነገር አሳያችኋለሁ። ለምሳሌ እዚህ ጋር ፉል ኔም አለ፣ እዚህ ጋር ደግሞ የመጀመሪያ ስማቸውን ቀጥሎ የአባት ስም ለይተን መጻፍ ፈልገናል ማለት ነው። ይህንን በሰከንዶች ውስጥ ማድረግ የምትችሉባቸውን ሁለት በጣም አሪፍ አሪፍ መንገዶች አሳያችኋለሁ። ከዛ በፊት ለቻናሉ አዲስ ሆናችሁ ሰብስክራይብ፣ እንደዚሁም ይህን ቪዲዮ ላይክ በማድረግ ብትጀምሩ ቻናሉ ትደግፋላችሁ። አሁን ቀጥታ ወደ ዛሬው እንሄዳለን። የመጀመሪያው ምንድን ነው? መጀመሪያ እዚህ ጋር እንደምታዩት ፍቃዱ ከበደ ነው የሚለው ሳምፕል ትሰጡታላችሁ ማለት ነው። እንደዚህ ብያው ፍቃዱ ለምናልሳ ፍቃዱ ቢኔ የልጁን ስም ወይም የመጀመሪያውን ስም ጽፍ ያለው ሌላውን ወርታችን እንዲሞላልኝ እዛው ላይ መጥቼ እዚህ ጋር ክሊክ አደርጋለሁ። በመቀጠል ዳታ ጋር እመጣለሁ። ከዛ እዚህ ጋር የምትመለከቷል ፍላሽ ፊል የምትላለች እሷን ስነቁ ሙሉውን ይሞላላችኋል። እዚህ ጋር ግን ሾርት ከት መጠቀም ትችላላችሁ። ባክ ልበለው እና እዚህ ጋር ክሊክ ታደርጋላችሁ። ከዛ በኋላ ኮንትሮል ኢን ስነቁ እንደምታዩት ወዲያው ፍላሽ ፊል አድርጎ ይሞላላችኋል። በተመሳሳይ የአባት ስም ጋር ደግሞ ከበደ ብዬ እንደዚህ ማስገባት ፈልጌያለሁ ማለት ነው። በተመሳሳይ አሁን የሁሉንም እንዲጽፍልኝም ክሊክ አደርግበታለሁ። ከዛ ኮንትሮል ኢ ነካለው ፍላሽ ፊል ያደርገዋል። እንደምታዩት ወዲያው ሞልቶታል ማለት ነው። ይሄ የመጀመሪያው አማራጭ ነው። ሁለተኛው አማራጭ ደግሞ ምንድን ነው? ይህንን ዲሌት ላድርገው እና ላሳያችሁ። ስሙን መጀመሪያ እንደዚህ ትመርጣላችሁ ማለት ነው። ከዛ ራይት ክሊክ ኮፒ፣ በሾርት ከትም ኮንትሮል ሲን መጠቀም ትችላላችሁ። ከዛ እዚህ ጋር መጥቼ ኮንትሮል ቢ ነካለው ወይም ፔስት ታደርጋላችሁ ማለት ነው። ይህን ሰፋ አድርገው በደንብ እንዲታያችሁ። ከዛ በኋላ ይህንን እዚህ ኮፒ ካደረጋችሁት በኋላ እንደዚህ ሰሌክት ታደርጉታላችሁ ማለት ነው። ከመረጣችሁት በኋላ ዳታ የሚለው ጋር ትሄዳላችሁ። ከዛ እዚህ ጋር የምትመለከቷል ቴክስት ቱ ኮለመንስ የምትላለች እሷን ክሊክ ታደርጋላችሁ ማለት ነው። እዚህ ጋር ከዛ ሶስት ስቴፕ እንዳለው እየነገረኝ ነው። እዚህ ጋር መታችሁ ዲሊሚትድ የምትለዋን ትመርጣላችሁ። በመቀጠል ኔክስት ስትሉት እንደምታዩት እንደዚህ ከፍልላችኋሉ። በምን ልክፈሉ ይላችኋል። በስፔስ ከሆነ ስፔስን ትመርጣላችሁ። ሆን በስፔስ እየፈለኩ ከዛ እዚህ ጋር ኔክስት፣ እዚች ጋር መታችሁ ፊኒሽ ብትሉት እንደምታዩት የአባት ስምና የልጅን ስም በዚህ መልክ በሰከንዶች ውስጥ ከፋፍሎ ያስቀምጥላችኋል ማለት ነው። ቪዲዮ ከተመቻችሁ ላይክ ማድረግ እንዳትረሱ። እንደዚሁም እዚህ ኢንዲስክሪን ላይ የምትመለከቷቸው የተለያዩ ቪዲዮዎች አሉ። እነሱን እንድታዩ ጋብዝኳችሁ። አመሰግናለሁ። በጣም ቻው።